ጨብጣት እስኪ ጨብጣት። የት ነው የተወለድኩት? በላት እናት ሰው ጋር ናት። ብቻዋን ስኮ ነው ምጠይቃል። እሷ ነው እኔ ልበሽ ነው ሙርጥ ቦታ እኮ አለ አረንጓዴ። ይሄ ቦታ ማለት ማለት ነው ቆነው ቆይ የምንለው ድሮ የሚገራርሙ በሮች አሉ። አንዱ ስንት ያወጣል? ያው 60 70 50 ምናምን እስከ 60 እስከ 60 ያወጣል። እስከ 60 ሺህ ብር ይባላል። ቀንዱ ነው ቀፍ ቀንዱ ነው ነይ ነይ ቀንዱ ነው ቀን አራ ቀንዱ ነው ይሻለው ገደል ይገበ ማለት ወላሂ የኛ በሬ ማለት ነው ተከትሎ ነው የሚሄደው። ነካ አራ ቀንዱ ነው ይሻለው ነይ ካርግ ከኋላ እስኪ ከኋላ ነካ አርግ አይነሳ አይደርስብሽ። ውሻ አይደለም በሬ ነው። አራ ሂጂ ነካ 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 አርግ ቆሞ ሰው ቢነካው ነካ አርግ እሺ ነካ አርግ ንግባባበት ጉዳይ ያን ዶሮ ይታረድላታል ትሰራለች። አዎ ዶሮ አለ ያለ ይሰራል ትሰራለች። አንቺ ካልሰራሽ እንጂ ያን ዶሮ ደግሞ አልበላም። ይሄ ግልጽ ነው። ላልበላ ወይ እንደዛ ይሆናል ወይ ጭራሹን ይቀራል እንጂ እንደው አንቺ ካልሰራሽ አልበላ። እንደውም አይታረድ እኛ አሳዝኖኛል። እንካ ሰው ሶስት ቀን ያሰርልበትን ተው ይኖር አወልተው እንጂ ያረቢ ልብስ ያበይ እባብ ብቻ እንዳይበላሽ እባብ እባብ እባብ። እና አሁን አረም አስተራርሙን ብለናል። ምን ታያለሽ? አረም እኮ አለቀ። አጨዳ ነው ሰዓት። አጨዳ ሲቀጅ ነው ብለናል። ትምድናት የለም ሰፍቷል። አንቺም ስለምትሰሪ አታስቢ። አንቺም እኮ ትሰሪያለሽ። አሁን ትሰሪያለሽ እኮ ትችን። እና አንቺ መስፍን አብረን እንድንበላ ባሁን ሆዴ ሞልቷል። ኧረ እባክህ ና ትበላ። ወድህ ነው እንደሱ እኔ አር በእናት ወላሂ አንተ አስበሃል? አክበል ልብስ የለኝም ራሱ እንዴ አላህ አክበር። እንታ ወላ ተጫወክበት ሽዛ ነው ማለት ታመስኝ ሳይደል ይናገር ይደል ይናገርና ተናገር ወላ ይቆጣል ይናገር እንዴ ብታጥ ነው ካሜራ ጀርባ ጉልስ ሰራይ ነው እንዴ? የብራ አሳዘንሽ ግን እሱ ብላችሁ እንዴ ረብሽ እሱ እሺ ምን ይመች ረብሽ እሺ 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 እንዴ አድርግ እስኪ ወላ በላው ራስ ስነ ስርዓት እንዳይኖረው ያረክሽ ያላ አንድ ላይ ያዙ። ትኩስ በቀሎ ነው በነገራችን ላይ እየፈጃቸው ነው ወላ ይባላል። አሁን ማ ይበርዳል እንዴ? አይ አልበረደም። አሁን ወይ ኃይለኛ ያት ገበሉ ጣላችሁት እኮ እንዴ? እስኪ ነው ልጨበጥ። እስኪ እኔም ራሱ ለቅድም የበላኝ ቀይ ነው። እስኪ
እስኪ አያበጠ እሷ ትኩስ በቀሎ እንዳርገሽ እስኪ እኔም እኮ ቀልቷል። አንተ እኮ ነው የጀመርከው። ያዥ አገልግል ምንድን ነው ግን? አወል ምሳ ፍየል ስጠብቅ ነበር። ሚሌ ፍየል ስጠብቅ አወል በልቶባታል። እኔም በልቼባታል ነው። አወል ራሱ በልቶባታል። ወላሂ በል ወላሂ እርግጠኛ በልቶባታል። አኬድ የዚህ ቤት ከሆነ ይበላለሁኝ። ሳሪያም በልታባታልኝ። እኔ ብዙ ጊዜ ብዙ ግን እንደዚህ አልነበረም። ማዘያው ብሳ ኮላ አንድ ሰው ምሳ ነው እኮ ነው። ለሁለት ሰው ትይዛለች። ለአንድ ሰው ነው። ፍየል እረኛ ነው። አሁን ለምሳሌ እኔ ፍየል ስጠብቅ እኔ የምልህ አይደለ መስፍን፣ መስፍን ከስታ ነው አሁንና በዚህ አገልግል ግን ይዘሃል። አንተ በዚህ አገልግል ብዙ ጊዜ ይዘሃል። አንተ ራሱ እንደዛው ይዘህባታል። ዴት እኔ አላትኩባት በልቷል በልቷል ባት ያለ እንግዲህ እኔም በልቼባታለሁኝ። ታሌር ዝቃም አገልግላት እስካሁን ግን አለች። ዛሬም ሳሪያ እንግዲህ ሲቀር ግን አሁን አንሳለች። የሚገርም እንጀራ ይነፋቁ ይስምን ስንት ሄጅ በልቷታል። ስንት ጠፍታ ታውቃለህ እኮ ስንት ሄጅ በልቷታል። ጠፍታ የጠፋማ እኔ አገልግል ብቻ ይዝገኝ። እኔ ማስታወሳ አንድ ጊዜ ጥያት ይግበሷ ምናምን ተገኘ። በነገራችን ላይ ይሄ እኮ የእንትን አለ አይታችሁ ከሆነ ዱባይ ላይ የራሱ እንደዚህ ተንጠልጥሎ የቤት ጌጥ አለ። የቤት ጌጥ ሳይሆን እኮ የኛ የምንጠቀመው ፍየል ስለምንጠብቅ በሰዓቱ ላይ በቃ እንይዛለን። ምሳ ሰዓት ሲደርስ ምሳ እንበላለን። ተተረፈ መክሰስ ጥርገው ማድረጋል። እኔ እኮ ጠዋት ነው የምጀምረው። የምሬ ነው ይኸው፣ ወላሂ ነው የምልህ። ጠዋት ከቤት ስወጣ እጀምራለሁ። እርሻ እስከምደርስ ድረስ እታልቃለሁ። አንዷ ዳይትማ ዳይትም ኮለቦቆ የማያት አምጣና ለቃ አሰቃይልኝ። እጃቸውን እያጣበቅ ፍጠን። ማን ነው ሲጎበዝችን የሚጨብጣት? ሶስት ደቂቃ ከጨበቅ አንድ ሁለት እያልኩ አንድ ደቂቃ ከጨበቅ ምን ሽልማት ትሰጥሃለሁ መሰለህ? ጨብጣት እስኪ ታርጓሽ ከነጠራናት ጨብጠው እንጂ አሁንም ጨብጠው። አልበረደም እኮ ገና። አንጣል ያዝልህ አብሬ ለጨብጠው እኮ ነው። አብረን ሰላም እንባባል እስኪ፣ እሱን መሀል አድርገን አንተ ሰላም እንባባል። ወጣ ቢወስድ ብያ ብሎ የፍየል እረኛ ይነዳል በጊዜ ንፍሮ ዲብልቅ የሸተተው ጊዜ ትላለህ አባቴ። እንዴስ ታደርጋለህ? ስትበቁ በልተህ ነው እንደሱ ምከር ነው። አዎ ግጥም እንብላ ትላለህ። አንድ ጊዜ ምን እንደተሰራ ታውቃለህ? እንደው መስፍን ና እንብላ አልኩት። ከዛ እንደዛ አገልግል ነው ከፍቼ ና እንብላ ስለው አረ ጠገብኩኝ አለኝ። ከዛ ለካ ቂጣ ተደርቧል ካለኝ፣ ያን ጊዜ ቂጣ በጣም ፍቅር ነው፣ ዳቦ ማለት ነው። ከዛ ከፍት ሳደርገው ዳቦ አለው። መጣና ቁጭ አለ። ዳቦዋን ብሪ ገርጌ አስገለልኳት። ከዛ አረ አንጣው እንጂ አለኝ። እንጀራውን እንጂ ዳቦን ብያለሁ እንዳለ ዳቦ ዳላ ስለማታቅ ነው። እንደገና ተሰርቶ ጅብ ከበላት በኋላ እሱ ነው ጅብ የበላት። ቆይ እሱ አሁን ምን ይጠቅመኛል ብሎ የሚበላው ግን ቆዳውን ፈልጎ ነው። ቆዳውን ይበላል። አሁን ይሄንን ፈልጎ ከዛም ሁለተኛ ተሰርታ ይሄ እንደዚህ ሆነ። አማት ቤት ተመቶ እንዲህ አይነት ተንኮል እሱ አሁን ምንድን ነው? ቆይ አይደለም አማት ቤት ተመቶ እንዲህ አይነት ተንኮል ምን የሚሉት ነው? እኔ ባለፈው ምድር ልበቀል ነበር እንዲህ ሀሪ አመት ቤት አሁን ተለቅልቄ አሁን ግን እንዴት አወቀው? ካሜራው እየሰራ ነው። እንዳሰጫን ነው በቃ ነ ያ ይቀመጣ ተገብቻለሁ።
ወይ አጠራቅማል። ከዛ በኋላ እንደዚህ ይመስለኛል እና ታዲያ በዚህም ጎራ በዚህም ጎራ ትምህርት ቤት ላሳይሽ። ይሄ ቀብር ነው በቃ። የኛ እኮ ተራራው ሆነ ግራና ታለ ልብስ ወንታ ያለ አገር ነው። አሁን የዝንጀሮ መኖሪያ ይሄን መሰለ አገር ፈታ ያለ አረንጓዴ። የስ ጀመር ሳይሞቱ መቀበር ነው። በዚህ ጋር ተራራ አሳያቸው። ፀሐይ ከቤት እንደምትገባ አትታይም። ራስ ቤት እንደምትወጣ ላይ ጎበዳ ትምህርት ቤት ላይ እንዳትነኪ በል። አይዞሽ እንጂ እንትን ነው ጥቁር ስለሆነ እጅሽ እንትን የበቀሉ አረማሙ አወት። እሺ እሺ ምን ሆነ እስኪ? እኔ ግን የማውቀው የማሽላ አረማሙ ነበር። የበቀሉ አላውቅም። የበቀሉ ፈላሹማ ነው የማውቀው። ፈላሹማ ተቀለ ክፍት ስታደርገው አንዳንድ ብቻ ቁረጭ በቆሎስ? መጀመሪያ ጋጥጭ ማጭር ስጣ። አምጣ ማጭር። ማን ይዘው ሄድ? እሱ ላይ ማጭር ያለ የቶቹ ምን ልታደርገው? ይሙዝን 350 ብር ገብቷል። እኔ እንዲያቀር ዘይቱ ቢን ይቆጡሻል። ዝም በይ አንተ። ተቆቁረጠ ያልከኝ እኔ አላልኩም። ደስ አለ የተጠበታል። አሁን በቃ ይሄኔ ብቻ ግን ብለውንካ ተጠብሶ እኮ ይበል። ማን ሊጠብስ? ተበላሽቷል። ወላሂ ተላለበት። ባለፈውም እንደውም ሰባቸው በቃ እዛ የጠበሱት መሀመድ ይባላል። ግን ምርጥ በቆሎ ናት የመረኳት ታውቃለህ? በቆሎ በቃ አሮ ላይ ቡኒ ምናምን እኮ አለ። በቆሎ የግነጭና በቆሎ ምንም ነው። ቡኒ ቀይነኛ በቆሎ ነው። ቀይ ሆነው ነው ቡኒ። ቡኒ እኮ ቀይ አይነት አለ። ምሪ አስፈትሽ በዛ ግቢና እንዴ አለ ፈልግ ብሰልቀቀ ያለ ይሄ ጥንቅሽ ነው ሳይደ በቆሎ ነው። ጥንቅሽ አይደለም። ኧረ ወላሂ ትበይ እንዴ! ኧረ ማሽነሪ ጥንቅሽ ለምንድን ነው የሚለኝ? ይሄ ወላሂ እኔ ግን የዚህ ሀገር ይሄ የራሱ ይሄ የጥንቅሽ መሆኑ ያስታውቃል። በእንትን ካሜራውን እየሰማም እዛ ነበር ወሰድና እንደ ድግሉት ማህመድ ስትመለስ ይዘው ትሄዳለህ። ላጭሽ ላጭሽ
ላወለች ስጥ። እሺ ቀልጥምሽ ትሽ ነው የሚለው አሁን ማምጣ ያዝልሽ በቃ እዩ ላጥኩት በጅ ራሱ ቀጭ ስለሆነ አይ በጅሽ ሳይሆን በቀጥታ ላጭ እስኪ እሺ በቆሎ ግን ደርቋል እኛ እኮ ገና ነው ታውቃለህ ወላሂ ይሄ መቼ በቆሎ መሐመድ የማዚያ የኛ ኮይ ክረምት ነው የክረምት ስለሆነ ገና አልሸተም ግን የዛ ያያዘው ሁለት ሁለት ነው የሚዘው ታቀል ግን ገና ላጮስ እንደሱ ከላይ ተጀምሮ ከሚላጣ እኮ ተላጣ ይሄ ምንድነው አሎማ ወላላ አይደለም አንተ አርፋ ነው የምትቀው አ ትደማለህ ይሄ ሊማት ነው እኮ ይሄ በቆሎ አይደል ሪችሊ በጣም ጎበዝ ናት ይሄ ሰነይ ነኝ ይሄ ምንድነው ስሙ ይሄ አበባ ያለው ወላሂ ረስቻለሁ ረስቻለሁ ሀቅ ካራ ያለ ዝም ብለሽ ለፊት አይኑን ይይስ አይው ጎን ለጎን ናቸው ተነስ ያለ አሁን ስማ ቋውል ልጠይቀው አያውቀውም አይገልም ሁሉን ይቻላል ምንድነው ይዛ ወይ ነቅ ዶስ ያሰመዘ ዲያማ ከሴና ታገረሰ ይችላል እህ ነቅላኝ ይቻላል ቆዩ ለቃታለሁ ቅፍትሪ አላቆም አይ ነግሬል ምንድነው ምንድነው አረሚት ስማ አላ ያ ሲደርቅ ምንድነው ስሙ ነግሬል እንደቅድም ስሚ ይሄ ሲደርቅ ምንድነው ስሙ አገዳ ነው አሰና ይሄስ ምንድነው ስሙ ይሄ ሹህ ምንድነው ስሙ እ ይሄማ ቀንጣፋ ነው ቀንጣርፋ ለጠርፋ ይሄስ እንትነው ዋንዛ ነው ወለ ይሄስ አይደለም ይሄስ ይሄ የሚኮሳኮሰው ነው አይደል? አረ በ1979 የተመሰረተው አንተ የሊሞ አንደኛ መካከለኛ ደረጃ ትምህርት 79 የተጀመረ በ79 በ1979 ሰላም ተመረተ የተጀመረ ትምህርት ቤት ለነገሩ እኔም እስከ ስንተኛ ተምሬበት አለ መሰለ እሳት ተቀላ ነበር ሶፍት ስኪኝ እስኪ መሐመድ እና እንዳስማት ላሳየው ባባ ትምህርት አለ እንዴ ዛሬ ባባ ሶፍት ስኪኝ ትምህርት አለ እንዴ አሁን ነው ዛሬ ትምህርት አለ ለሁለት ጥናት ይዘው ነው ለጥናት ነው ገባብል እንጂ ትምህርት ቤቱን ቀርጸው ገባ አንዳ ገባ ያው እንግዲህ የተማርንበት የድሮ ትምህርት ቤታችን ነው ጉበደና ይባላል እንግዲህ ለማሳወቂያ ሀከል ትንሽ እናፈቃችሁም ካላችሁ ያ አዲስ ወረቀት ላይ ያንን አንዳንድ ሰዎች ተምራችሁበታል ይመስለኛል ሰላም ናችሁ ማዘር ግቢው ነው ይሄ ያው ዋልካው ደሞ ፊት ለፊት ማለት ነው ዋይ አው የድሮ ያው ወደ ያለው ገብቼ ባሳያችሁ ደስ ይለኝ ነበር ግን ቸኩ ይያለሁኝ ይሄን ያህል ታያችሁት በቂ አይመስለኛል ጎበዴና የተማራችሁ ካላችሁ ሶፍት አውጣሽ ናሙ ይሄ ይሄ አዩ ሰማ ካሜራ ጀርባ ነው ሆኖ አይደለም ወላሂ ምሪ ነው ካሜራ ላይ ነው ፈልግ አራ አዩ እዚ አይ አስማቱን ተውኩት እኮ አስማቱን ተውኩት አራ ጥንቅሽ እ ጥንቅሽ መጣለሽ ደርሷል ማለት ነው ደሞ በጣም ያማምራል ወለ ያማምራል እንዴት እንዴታችሁ ወዲታችሁ አይደለም ዛካቢ ዛካቢ አሪፍ ነው በእንጂ ስበርና አኔ ስበርና ማለት እንዴ መስበር ማቅታት ምን እንዱ ትሪው መቁረጥ ቢያቅት አረ ተሰበረልሽም የትራችሁ ነው አብዱ ጣፋችሁ ነው እኮ ወላይ ሪየ ሙክት ምን ያላል አላለም በቅርቡ ማላመጥ ያቀር ይሄንንስ እህ ኳንቺ ከናንተ ሀገር በሬ አንስም ሳራ ከናንተ ሀገር በሬ አንስም
አይደለ ሳሪ ታጥቂኝ ያ ባሪዎች ነካቸው ለኛ ግርብሉ ለላ ይዋጆ ግን ከዝፍ ያለ ይበልጣ አይመስለኝም እሺ አገሬ ደርሷል የብር ከዝፍ ያ አይበልጥም አሳቀሽ ለምን ከዝፍ ያለ ይበልጣሉ የኛ ፍየሉ እናንተና ግርብር ያክላል አረ ወርባያል እኔም ብቻ የምሰረሽት ምን ተናገሪው እናንተ ልትናገር እ እና እነሱም ይላገር አታገኝ ያው እንግዲህ እንደምታውቁት በረገራችን ላይ ስማ ጠፋኝ ፎቶን ተዝቆርጠሻ ይችላልቆይ ገኖ ነኝ ገኖ አይደለም ጥንቅሽ ገኖ ይባላል ገኖ ወለ ያ ማምራል ራስ ሲታየ እየተለመለመው እንደምታውቁ ቅንጭላቱ አሁን አልሸተም ስላልሸተ ነው እንጂ ወደ ሳውዲ እንልፍላችሁ አንተ በዩቲዩብ ላይ ብር ልቆርጥ ነው ከኛ ጅልበሰል ለፍተን አርሰን እኔ ካንተ ቆርጣለሁ እንዴ ታዲያ ያው ነው እኛ ዩቲዩብ ስናይ አርዳችን ያልቃል ስለዚህ ያለኔ ነው እኔ መጣው ያን በፐርሰንት ታገኛለህ ወይ ጉድ አሁንስ እኔ መብላ ተማሪ ቆይ ለበራ ነው አሁን አረ እባክሽ እመኝና ያ የሹ ሙክት ከናንተ ሀገር በሬ ይበልጣል አ ይሄን ታመንሽ እሺ አ ለሙስተኛ ሀገር እኮ አረንጓዴ ነው ትክተኛ ነሽ እንግዲህ እንደ አይነት ጥንቅሽ አይገኝም እንደ አይነት ጥንቅሽ አይገኝም ዘንድሮ ብቻ ሳይሆን የለም አረ ውሸት የኛዛ የሚጣፍጣለ እንዲያ መልጻት እናንተ አላችሁ ግራ ገባ አ ስለሞ በቀሎ ነው ያው ሱቁ ተናነ ምን መሪ ላንካ ገጃውን ዲነስ እኔ ቆጥ ነው ነው